ቅን ልቦና የሞራል ብቻ ሳይሆን የህግም ጽንሰ ሀሳብ ነው። ቅን ልቦና በመደበኛ ህጎች ብቻ ሳይሆን በባህላዊና በሃይማኖታዊ ህጎች እንዲሁም በብሔራዊ ህጎች ብቻ ሳይሆን በዓለም አቀፍ ህጎች ውስጥ ይታወቃል። በውል ህግ አመሰራረትና አተረጓጎም ውስጥ ቅን ልቦና መሪ የሆነ መርህ ነው። ዋናው የጽንሰ ሀሳቡ መሰረት አንዱ ተዋዋይ ወገን የሌላውን ጥቅም መጉዳት እንደሌለበት ነው። በዚህ አጋጣሚ የዳኝነቱን ስርዓት ለመምራትና ለማሻሻል በተሰጠኝ ኃላፊነት የቅን ልቦናን መሰረት ያደረጉ አሰራሮች መስፋፋት አስፈላጊ መሆኑን መግለጽ ፈልጋለሁ። እንዴት አመሻችሁ? ድምጽ ይሰማል? እሺ። ዶክተር መሰለ በዚህ ምሽት ንግግር እንዳደርግ ሲጠይቀኝ ስለ ቅንነት ምን አይነት ንግግር ነው ማረገው ብዬ ነበር እስከ ትላንት ድረስ። ከትላንት ከሰዓት በኋላ ጀምሮ ግን ጉዳዩን ማሰብ ሲጀምር በጣም ብዙ የተለያዩ ሐሳቦች መጥቶልኝና እነዚህን ሐሳቦች ደግሞ በወረቀት ላይ አሰፈርኳቸው። በጥቂት ደቂቃ በትዕግስት እንድታዳምጡኝ እጠይቃለሁ። የቅን ኢትዮጵያ መስራቾችና መሪዎች ክብራትና ክብራን፣ ቅን ኢትዮጵያ በዚህ ስነ ስርዓት ላይ የክብር እንግዳ ሆኜ እንድገኝ ስለተሰጠኝ እድልና እውቅና ጥልቅ ያለ ምስጋና ላቀርብ እፈልጋለሁ። በዚህ ምሽት የማህበሩን ዓላማ አስመልክቶ ሐሳቤን እንዳካፍል መጠየቄንም እንደ መልካም አጋጣሚ ወስጄዋለሁ። ቅን ኢትዮጵያ የሚያራምደው ቅንነት፣ መከባበር፣ ለመልካም ስራ እውቅና መስጠት መልካም እሴቶች ናቸው። በሚቀጥሉት ጥቂት ደቂቃዎች በዚህ ጉዳይ ላይ የማካፍለው ሐሳብ በፍልስፍና፣ በማህበራዊ ሳይንስ፣ በሃይማኖት ወይንም በስነ ልቦና ትንተናዎች ላይ የተመሰረተ ሳይሆን በግል ህይወቴና በሙያ ስራዬ ልምዶችና ግንዛቤዎች ላይ የተመሰረቱ ቀለል ያሉ አስተያየቶች ናቸው። የሀገራችን ህዝብ በርካታ አዎንታዊ ባህሎች አሉት። በየትኛውም የህብረተሰባችን ባህል መረዳዳት፣ ለእምነት፣ ለታሪክ ታማኝ መሆን፣ ታጋሽነት፣ የበዛ በመሰለን ጊዜም ጥቃትን መቃወም፣ ሁኔታዎች የተመቹ ሲሆኑም ታታሪ ሰራተኝነት እሴቶቻችን ናቸው። በሞትና በጉዳት ወቅትም ለጊዜያችንም ሆነ ለገንዘባችን ሳንሳሳ እንደጋገፋለን። የክፉ ቀን ደራሽም ባለውለታ ነው። ሰርግና ደስታዎቻችንም ማድመቅ እንወዳለን። እነዚህና ሌሎች አዎንታዊ የወል እሴቶቻችን የሚያስተሳስሩን የምንኮራባቸው መለያና መገለጫዎቻችን ናቸው። ውጭ አገር ስንኖር ወይንም ስንጎበኝ ሬስቶራንት ከበላን በኋላ ሁሉም የገበታው ተሳታፊ ለመክፈል ሲሽቀዳደም ባህላችንን የማያውቁ አስተናጋጆች ግራ ይጋባሉ። ክብራትና ክብራን እንግዶች፣ እንደ ማንኛውም ማህበረሰብ ደግሞ ገና መዳበር ያለባቸው እሴቶች አሉ። ለምሳሌ ቅንነት ማለትም ለምሳሌ ምክንያታዊ ያልሆነ ተጠራጣሪነት፣ የግልጽነት መጓደል፣ ሌላ ሰው ወይንም ቡድን ለሰራው ስራ እውቅና ለመስጠት አንዳንዴም መሰናክል መሆን እንደ ችግሮች ይታያሉ። እንደምረዳው ቅን ኢትዮጵያም በዚህ ዙሪያ የግልና የጋራ ግንዛቤ ለመፍጠር የተቋቋመ
ማህበር ነው። ከቅርብ ጊዜ ወዲህ በዚህና በተያያዥ ጉዳዮች እንደነ ዶክተር ምህረት ደበበ ያሉ ባለሙያዎች ድምጻቸውን በማሰማት ላይ ይገኛሉ። ክብራን እንግዶች፣ በቅንነትና በቀናነት በመከባበርና ከመካከላችን የላቀ ወይንም ተከባሪ ስራ ለሰሩት ድጋፍና እውቅና መስጠት አስፈላጊ ነው በማለት መድረክ ፈጥሮ ጉዳዩን አደባባይ በማውጣት ፎርማል በሆነ መንገድ ለመንቀሳቀስ መነሳት ራዕይና ቁርጠኝነትን የሚጠይቅ በመሆኑ የቅን ኢትዮጵያ ባለ ራዕይ ዶክተር ቶለሳ ጉዲናን ልናመሰግናቸው ይገባል። አንዴ እናጨብጭብ። ይህ ጉዳይ ሁሉም ሰው በየጓዳ የሚያወራው በአደባባይ ግን ያልወጣ ነው። እንደ ተረቱ በሽታውን ያልተናገረ መድኃኒት አይገኝለትም ነውና ጉዳዩን በአደባባይ መነጋገር ይጠቅመናል። ቅንነትና ቀናነት በነጭና በጥቁር መካከል በርካታ ሌሎች ቀለሞች እንዳሉ ለማየት የሚያስችል እሴት ነው። ቀና አስተሳሰብ ቂምን ይቀንሳል። ጥፋተኛ ነው ያለውን ሰው እንኳን ለምን እንዳጠፋ ለመረዳትም ሆነ ይቅርታ ለማድረግ ይረዳናል። ቀና አስተሳሰብ በእኛ ላይ እንዳይሆን የምንፈልገው ነገር በሌሎች ላይ እንዳይሆን የማሰብ አቅም ይሰጠናል። ቀናነት ከጥርጣሬ ጫና ወጥተን ከሰዎች ጋር የምንፈጥረው ግንኙነት ውጤታማ እንዲሆን ያደርገናል። ቅን አስተሳሰብ በመተማመን ላይ የተመሰረተ ህዝብ ያደርገናል። ይህ ደግሞ ብዙ ማህበራዊና ኢኮኖሚያዊ ጥቅሞች አሉት። ክብራትና ክብሯን፣ ለሌሎች እውቅና መስጠትና ማሞገስም ብዙ ጥቅሞች አሉት። እውቅና መስጠት ተምሳሌቶችና አርያ የሆኑ ሰዎችን ለማውጣት ይረዳናል። ተምሳሌቶች ደግሞ ሌሎችን የማነሳሳት አቅም አላቸው። በዚህ ምክንያት ውጤታማ ሰዎችን ለማብዛት እንችላለን። አንዳችን ለሌላችን እውቅና መስጠት ትልቅ ስጦታ ነው። ለሁለቱም ወገን የእርካታ ምንጭ ነው። በርካታ ባለ ቢሊዮን ዶላር ባለጸጋዎች ምን ያስደስታችኋል ተብለው ሲጠየቁ የሚሰጡት መልስ ባንክ ያጨናነቀው ገንዘባችን፣ የገነባናቸው ህንፃዎች፣ የምንጓጓዝባቸው አውሮፕላኖቻችን፣ የምናጌጥባቸው አልማዝና እንቁዎቻችን፣ የምንሸራሸርባቸው የግል ደሴቶቻችንና የግል መርከቦቻችን ወይንም በእነዚህ ቁሳዊ ሀብቶች ምክንያት በሰዎች ላይ ያለን አዛዥነት፣ ኃይል እና ተደማጭነት ነው ሲሉ አይናገሩም፣ አይጽፉም። ሁሉም የሚሉት እርካታና ደስታ የምናገኘው ለሌሎች በምናደርገው ድጋፍ ነው ይላል። ሀብታቸውን ጠቅልለው በመስጠት ራሳችንን ነፃ ወጣን የሚሉም አሉ። ክብራን እንግዶች፣ ስጦታ ደግሞ ቁሳዊ ብቻ አይደለም፣ መንፈሳዊ ስሜታዊም ጭምር ነው። በየቦታው የማገኛቸው ወጣት ሴቶች አይዞሽ በርቺ ስላቸው ፊታቸው ላይ ብርሃን ያለው ይሄም ስጦታ ነው። ክብራትና ክብራን፣ አንዳንድ ጊዜ በጎ ማሰብና ቀናነት እንደ ድክመት ይታያል። ይህ ስህተት ነው። ቀናነት የላቀ የአስተሳሰብ ደረጃ ነው። በውስጡም ድፍረትና ጥንካሬን ያዘለ ነው። ቀናነት ጠንካራ ሰራተኞችን፣ ልዩ ስጦታ ያላቸውን ሰዎች ማበረታታት ባደጉት ሀገሮችም የአደባባይ ባህል የሆነው ተፈጥሯዊ ስለሆነ አይደለም። እነዚህ ሴቶች በትምህርት፣ በስልጣኔ፣ በባህል እድገት፣ በስልጠናና በልምድ ከትውልድ ወደ ትውልድ እየተሻሻሉ የመጡ ናቸው። ራስን ስለማነጽ ከፍ ያለ የህይወት እርካብ እንዴት መውጣት እንደሚቻል ስለ አመራር ክህሎት በየዓመቱ ብዙ ሺህ መጽሐፍቶች ይታተማሉ። የሰለጠነው ዓለም ነዋሪ የእነዚህ እውቀቶች ተጠቃሚ ነው።
ከዚህም ሌላ ህዝቦቻቸው መደበኛና መደበኛ ባልሆኑ መንገዶች ይማራሉ፣ ይሞረዳሉ። ያም ሆኖ ማንኛውም የተሟላ እሴት ባለቤት ነኝ የሚል ህብረተሰብ የለም። ስራው ቀጣይና የማያቋርጥ። በሌላ በኩል አድገዋል የተባሉት ህብረተሰቦችም ከመንፈስ ቅናት ነፃ አይደሉም። ይህ ደግሞ ጠቃሚ ነው። አዎንታዊ የመንፈስ ቅናት የሚያተኩረው የሚራመደውን በማሰናከል ላይ አይደለም፣ የተሻለ ሰርቶ በመቅደም ላይ ነው። ይህ ደግሞ ከእድገት ወደ ሌላ እድገት፣ ከአንዱ ወደ ሌላ ፈጠራ ሲያስፈነጥራቸውና የጋራ ጥቅም ሲያመጣ አይተናል። ክብራትና ክብራን፣ ንግግሬን ከማጠቃለሌ በፊት የቀናነት አስተሳሰብ ወይም ቅን ልቦና ከተባለው የህግ መርሆ ጋር አያይዤ ጥቂት ነገር ላንሳ። ቅን ልቦና የሞራል ብቻ ሳይሆን የህግም ጽንሰ ሀሳብ ነው። ቅን ልቦና በመደበኛ ህጎች ብቻ ሳይሆን በባህላዊና በሃይማኖታዊ ህጎች እንዲሁም በብሔራዊ ህጎች ብቻ ሳይሆን በዓለም አቀፍ ህጎች ውስጥ ይታወቃል። በውል ህግ አመሰራረትና አተረጓጎም ውስጥ ቅን ልቦና መሪ የሆነ መርህ ነው። ዋናው የጽንሰ ሀሳቡ መሰረት አንዱ ተዋዋይ ወገን የሌላውን ጥቅም መጉዳት እንደሌለበት ነው። በዚህ አጋጣሚ የዳኝነቱን ስርዓት ለመምራትና ለማሻሻል በተሰጠኝ ኃላፊነት ቅን ልቦናን መሰረት ያደረጉ አሰራሮች መስፋፋት አስፈላጊ መሆኑን መግለጽ ፈልጋለሁ። ለፍርድ ቤቶች ሐሰተኛ ምስክር ማቅረብ ወይንም በሐሰተኛ የሰነድ ማስረጃ ላይ የተመሰረተ ክስ ማቅረብ ፍትህን ያዛባል። በሌላ በኩል የፍትህ ስርዓቱ ሁለት ተከራካሪ ወገኖችን በእኩልነት የማይመለከት ከሆነ ፍትህ አይገኝም። የፍትህን ማጣት መራራነት ደግሞ የሚያውቀው የቀመሰው ብቻ ነው። ህዝቡ በፍትህ ስርዓቱ ላይ እምነት ከሌለው በመንግስት ላይም እምነት ያጣል። ክብራትና ክብራን፣ ዛሬ የተገናኘንበት ጉዳይ ጠቅላይ ሚኒስትር ዶክተር አብይ አህመድ ህዝቡን ሊያስጨብጡ ከሚጥሩት የመቻቻል፣ የይቅርታና የመተማመን እሴቶች ጋር የተገናኘ ነው። ቅን ኢትዮጵያ ከስድስት ዓመት በፊት ይህን ሀሳብ ይዞ ሲነሳ ምናልባት ባልገመተው መጠን የቀና እና በጎ ሀሳብ አስፈላጊነት ጊዜ የመጣ ይመስላል። ባለፈው ሳምንት መንግስት የሰላምና የእርቅ ኮሚሽን የማቋቋም እቅዱን ይፋ አድርጓል። ዛሬ ከመቼውም ጊዜ በላይ በቀናነት የመነጋገር፣ የመደማመጥ፣ ለመደማመጥ ዝግጁ መሆን፣ በአዎንታዊ መንገድ ችግሮችን ለመፍታት የስነ ልቦና ብቃት ማዳበር፣ የችግሩ አካል ከመሆን የመፍትሄ አካል የምንሆንበት ጊዜ ደርሷል። ለዚህ ደግሞ ከልባችን መነሳት አለብን። ቂም በቀል፣ እልክ፣ ይቅር አለመባባል፣ ከትንሹ የግል ወይንም የቡድን ዓላማ ትልቁን ግብ ማስቀደም ሀገራችንን ወደ ሰላም እና ልማት እንድትገባ የሚያደርግ ቁልፍ መድኃኒት ነው። ክብራትና ክብራን፣ ኢትዮጵያውያን አብሮ መብላት እንጂ አብሮ መስራት አይችሉም። ኢትዮጵያውያን ሩጫን የመሰለ የግል ውድድር እንጂ እግር ኳስን የመሰለ የቡድን ስራ ተወዳዳሪ ሊሆኑ አይችሉም። ዶክተር ኃይሌ ይቅርታ አድርጉልኝ፣ የሚሉትን ግምቶች ማፍረስ አለብን። ቅንነትና ቀና አስተሳሰብ ከግል ከባልና ሚስት የግል ግንኙነት ጀምሮ በህዝብና በመንግስት መካከል እንዲሁም በመንግስታት መካከል መተማመንን በመፍጠር ጦርነትን የሚያክል አደጋ ለማስቀረት የሚችል ኃይል ነው። ክብራትና ክብራን፣ ቀና አስተሳሰብ የመተማመን መሰረት ነው። የመተማመንን አስፈላጊነት ደግሞ ታዋቂው የፖለቲካ ሳይንስ ምሁር ፍራንሲስ ፉኩያማ የተናገረውን ጠቅሼ ንግግሬ እንደመድማለሁ። ጥቅስ፣ የተለያዩ ሀገሮችን የኢኮኖሚ ህይወት ስንመረምር የምንወስደው አንድ ትልቅ ግንዛቤ አለ። የአንድ ሀገር ሁለንተናዊ ጤንነትና
የመወዳደር አቅም የሚወሰነው ባንድ ገዢ ባህላዊ እሴት ላይ ነው። ይህ ባህላዊ እሴትም ህብረተሰቡ የተጎናጸፈው የመተማመን ደረጃ ነው። አመሰግናለሁ።